የተስተማረ ይግደለኝ ብለን ተሳል እሄው የገደሉን እንኳን ደስ አለህ ብለናን ለገጣሚ በላይ ማለት ነው። እንዲሁም ለቤተሰቦቹ፣ ለእናቱ፣ ለአባቱ በዚህ እድሜያቸው የደም እንባ እያለቀሱ ነበር እና ስቅስቅ ብለው እናት ሲያለቅስ ማየት በጣም ከባድ ነው የእውነት። እንግዲህ ሰሞኑን አይታችኋል፣ ከምንም በላይ ማለት ነው መነጋገሪያ የሆነው ሁሉም ሰው ድምጽ የሆነበት በተለይ ቴዲ አፍሮን ጨምሮ ማለት ነው። ምክንያቱም እንግዲህ እንደምታውቁት በላይ ሀገሩን የሚደግፍ ሀገሩን የሚወድ ግፈኞቹን የሚቃወም ደግሞ በብር ነው። እንደ ማንኛውም ሰው ምንም ነገር ይዞ አላየ ነው። በየትኛውም አጋጣሚ ሶሻል ሚዲያ ፎቶዎችን ወይም እንትን እዩት፣ በመጽሐፍ ግጥም በመጽሐፍ ነው። እንግዲህ ይህን ተከትሎ እንግዲህ ቤተሰብ በጣም ተጨንቆ እህቱ የደም እንባ እያነባች ልጅ አዝላ በየቦታው በየሆስፒታሉ በየፖሊስ ጣቢያው በመንከላታት ልጅ አዝላ ስትፈልግ እንደነበር ሰምታችኋል ቪዲዮን። እናትም ስቅስቅ ብላ ስታለቅስ ነበር። አባትም በአጠቃላይ ቤተሰቦቹ ተጨንቀው በቃ ቀኑም ሌሊቱም ጨለማ ሆኖባቸው የደም እንባ እያነቡ ነበር። እንግዲህ ወደ ቤቱ ተመልሷል ማለት ነው። ሲመለስ እንግዲህ አይደገምም የሚል ቲሸርት ለብሷል። ምን አይነት ጉዳት ስነ ልቦና እንደደረሰበት ፈጣሪ ነው የሚያውቀው። እሱን እየቆየ እናየዋለን ማለት ነው። ዋናው ለቤተሰቦቹ እንኳን ተመለሰ፣ እንኳን ደስ አለ። እናቱ በጣም እያለቀሰች፣ እህቱም እንዲሁ በአባትየውም በዚህ እድሜያቸው ልጅ አያጠፋም አልልም፣ ያጠፋል፣ ነገር ግን ያለበትን አሳውቁኝ በማለት በእንባ እየተማጸኑ ነበር። የኢትዮጵያ ሕዝብ እንግዲህ ሁሉም ጩኸቱን አሰምቶ ጩኸቱ ተሰምቷል። እንግዲህ ለቀውታል ማለት ነው። በጣም ደስ ያለ እንኳን ደስ አላችሁ ብያለሁ ሁላችሁንም ኢትዮጵያውያን ማለት ነው። በጣም ደስ ይላል። ያ ማለት ሁሉም ሰው ፕሮፋይል እያረገ በየትኛውም ሶሻል ሚዲያ ነው ድምጽ ሲሆን የነበር ቴዲ አፍሮንም ጨምሮ ማለት ነው። ብዙ ሰው በቃ ፍትህ እያሉ እንትን ሲሉ ነበር። እንግዲህ እሱ ግጥም በመጻፍ ነው ሀሳቡን የሚገልጽ። ሀሳቡን መግለጽ መብቱ ነው። ስለ ሀገሩ መናገር መቆርቆር መብቱ ነው። እንደ ሌሎቹ ገጀራ ወይም ብረት ይዞ ወጥቶ እንትን አላለም። እስክርቢቶ ብቻ ነው ዞ የሚከራከር ማለት ነው። ያ ማለት በግሉ የመሰለውን ይጽፋል፣ የመሰለውን ይገጥማል። ስለዚህ ይህን በማድረጉ ብቻ እንግዲህ አንድ ሰው ግጥም ጻፈ፣ በግጥም ሀሳቡን ገለጸ ተብሎ ከታሰረ የእውነት አሁን ኢትዮጵያ ላይ እየሆነ ያለው እኔ እንጃ። በእኔ በዚህ እድሜ የማየው ሁሉ ህልም እየሆነብኝ ነው። ምክንያቱም በየቀኑ ሰው ይሞታል፣ ይታሰራል። በተለይ ሰላማዊ ሰው ይታሰራል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ የለበሰ ከተገኘ ይታሰራል። በቃ ካለበት ነው የደረሰበት እኮ የሚታወቀው በሶስት ቀን በአራት ቀን። አሁን እንግዲህ በላይ የመጣው በሰባት ቀኑ ነው፣ ካፈኑት በሰባት ቀኑ ነው የመጣ ማለት ነው። እና ከባድ ነው የእውነት ለመኖር ራሱ በዚሽ ምድር። ፈጣሪ ኑሩ ብሎ ፈቅዶ ወደዚሽ ምድር ባመጣን እንግዲህ ደግሞ የሰው ዘር የተባለ ሰውን የጠላበት የሰው ልጅ ህይወት የረከሰበት ዘመን ደርሰናል ከሚባለው በላይ ማለት ነው። ፈጣሪ ሀገራችን ይጠብቅልን። አሁንም ፍትህ ለወለጋ ለሚሞቱት እጅግ በጣም የሚያሳዝን የባለፈው የሞቱት እንደዛ በጀምላ የተቀበሩት አንሶ አሁንም ትናንትና በአንድ ጀንበር 300 ሰው ይባላል 200 ሰው ይባላል። እንግዲህ ትክክለኛው 200 እየተባለ ነው እስካሁን። የእውነት ወለጋ ውስጥ ያለ ህዝብ በቃ የዶሮ ነፍስ እንኳን ትንሽ ይፈራል። አንድ ዶሮ እንኳን ለአመት በዓል ወይም ለምን ሲታረድ ደሙ እንዴት ነው የሚያስፈራው? እንግዲህ የአንድ ሰው ደም እንዴት አስቡት እንግዲህ
በቀን 200 300 ሰው መጨፍጨፍ ማለት በተለይ ገበሬው ምን አደረገ? አሁን እያለቀ ያለው ገበሬ ነው። ገበሬ አሁን ይገደላል። አሁን በሶሻል ሚዲያ ራሱ የምታዩት ነው። ሁሉም ሰው ሬሳ ነው የሚፖስተው። ማየት ራሱ ይዘገንናል። የእውነት ነው የምላችሁ። ምን አይነት ጊዜ ያለ ነው? እናት ልጇን እያጠባች አንገቷ የሚቆረጥበት፣ ልጅ ከእናቱ ጋር እንደተኛ በእሳት የሚቃጠልበት። ይሄ ወለጋ የተባለ ሀገር የእውነት ከባድ ነው። ፈጣሪ አምላክ ለኢትዮጵያ ሰላሙን ያምጣልን። እኔ የእውነት የምናገረው ሁሉ ጠፍቶብኛል። ማየው ሁሉ ከባድ ነው። እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ነፍስ ይማር ለሞቱት። መንግስት እንግዲህ አሁን ትናንትና ያወጣው መግለጫ አይታችኋል። ኦነግ ሸኔ። እኔ የምለው ኢትዮጵያ ስንት አይነት ህዝብ ማለት ምን አይነት እኔ እንጃ እንዴት እንደምገልጽ ራሱ ይከብደኛል። ኦነግ ሸኔ የሚባለው እነሱ ሰው አይደሉም እንዴ? እንዴት ሰውን ሰው እንዴት ያርዳል? የሰውን ልጅ እንዴት በሳት ያቃጥላል? ወለጋ እኮ አይታችሁ ከሆነ አሁን የሚፖሰተው ግማሹ ማለት ነው በሳት የተቃጠለ ነው ማለት። በቃ እንደ እንጨት ነዶ ዶቄት የሆነ ነው የሰው ህይወት የምታዩት። ብቻ እኔ ምን እንደምል ራሱ አላውቅም። የእውነት መንግስትም ትናንት ነው የሰጠውን መግለጫ አይታችኋል። መከላከያ እንትን እያለ ነው፣ እርምጃ እየወሰደ ነው። ከእርምጃ አምልጠው የፈረጠጡት ግን በንጹሐን ዜጎች ላይ ግድያ እያደረሰ ነው ምናምን ምናምን ብሎ ዛሬ ደግሞ ሌላ ስራ ነው እየሰራ የነበረው። ትናንት ይህን መግለጫ ወጣ፣ ዛሬ የምናምን ምርቃን ምናምን ሲሉ ነበር። እኔስ ሁሉንም አላየውም። ይሄንን ስለ እነሱ ቤት ልገሳ ምናምን አዲስ አበባ ቤት ዛሬ ለገስን ለሶስት መቶ ሰው እንደዚህ ያለን ይላሉ። ሰው እያለቀ መጀመሪያ የሰው ህይወት አትርፉ። ቤት ቢሰጥ አትክልት ቢተከል ማን ሊኖርበት ነው? ብቻችሁን እናንተ ልትኖሩበት ነው? እንዲህ ባለስልጣናት። የእውነት እኔ ምንም ማውቀው ነገር የለኝም ስለ ፖለቲካ፣ ግን የሰው ልጅን ሞት አይደለም እንኳን እኔ ህጻናት ራሱ ያውቃሉ። ሰው ከሞተ እንደማይመለስ ያውቃሉ። እና በቃ አሁን አንዲት ህጻን አይታችኋት ከሆነ ከርታታው አባቴ እያለች በወለጋ ላይ ስታለቅስ፣ በጣም ህጻን ናት። አንጀት ነው የምትበለው። አባቴ መቼ ነው የምትመጣው? ከርታታው አባቴ ትላለች። ህጻን እኮ ነች። እንግዲህ አስቡት። አረ ሰውን እያየች ነው እንደዛ የምትለው። እና ብቻ እንግዲህ ፈጣሪ አምላክ በቃችሁ ይበለን። በተለይ በዚህ አመት ከሚባለው በላይ ብዙ ህዝብ ነው ያለቀው። በጀምላ ነው የሚቀበሩት፣ በአንድ ጉድጓድ ማለት ነው። በአንድ ጉድጓድ ስንት እንደ ሰው እንደሚቀበር አይታችኋል። እግዚአብሔር አምላክ በቃችሁ ይበለን። መንግስት ልቦና ሰጥቶት ሰላማዊ ሰልፎች፣ ሰላማዊ ዜጎችን ከማሰር ጥፋተኞቹን እየለቀቀ ሰላማዊ ሰዎችን ያስራል፣ ያፍናል። ለምሳሌ አሁን ይሄ ገጣሚ ወንድማችን በላይ ምን አረገ? እስክርቢቶ ይዞ ስለተቃወመ 7 ቀን ሙሉ ድራሹን አጥፍተው ዛሬ ነው የመለሱት። ሀገራችን ሰላም ያደርግልን። በእውነት ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።